نبي عمر يسك أياته الله هداهن بستنا لسمنا بالورتان بيهون ما يمر بالرسول عليه الصلاة والسلام عمر يقتك قطار إصواته وتملست رجولك دك ما تشوسيه أرأيت يا عمر كيف أتبك ربي أيه وجهتين دي تدارك والله عمر زوجتني لما تتبك السنة الله هداه يسطوان ياركم من يمر يا رسول الله أرسل على الحق يا حق هذا لم يزنا رجوا أليس هم على الباطل الناس ستة لا يدلهم على أو يا أبا جهل هل سميت أبو جهل سماه منون اسلم النام الكبير للوتي جميل بن معمر مبال عند مكة لا بورين ينتو بنجر ينتو ميتاو كسؤال أروت مر مستر نجر بلو جميل سلم يا الله ولا ما عند من ذات نجر بس عمر عمر تناجر هات يا رسول الصمر الجمر يا عمر مسلم لجيو تصفان لموسن كارت زجاجين كبا النبي صلى الله عليه وسلم يوم غوساوج سلمنا لي كبروا مك سلمنا لي كبروا مك قلنا سلمنا لي كبروا سيمتو شهادة يسطواتشو شهادة مبايعة له يعني نبي يقارن لي يوم طول سوتش مسكرا عنده تعطل جلسي درسو الجن الجاتشون يا زوت رسول صلى الله عليه وسلم الجاتشون سبسبو أما أنت لا أبايعك أنت نقولك على الجبهة هم تلمني يا رسول الله رج أبروني متى سوتش قال ليسلم متى صمروكو خلي لكار أنت على اللي تنانت من قال لي سيد ستيت يزيد وانك أمي سقطت يا نبرار وتر أنت على تصور تسلم من عليه مرشك من النورم أنت عطى سفر لجم شهادة ما قصته هم سراوك الله اللي مسلي شر نبي يقول كده وكده في أسايو تفعل والله يا رسول الله لا أعود مرة ثانية أنت يا الله ملك تنيا لدي مزيت أكبر لي أنا جيني ملك الآن أبايو كبرت لا على من منسك وصنك أهمك على الجبة الجنزر قال لي يا رسول صلى الله عليه وسلم مين فلقة ونقر من النو لو تقولوا مين فلقة نبي صلى الله عليه وسلم ما كان كفته ما كان سيكفته مجمع ما يسعجه من هذا الرجل أفتعنا هذا الرجل تعالى نزاي درو قراتو تشاچو ياخذو لاجونو ادرغواچو سوچ هاجر ياسددواچو هاجر ياسوطواچو نبرتاچو ليزرفواچو دماچو ينفسواچو مشركوچ سبسبو نبي صلى الله عليه وسلم ايها الناس ما تظنون اني فائل بكم انت سوچ محمد بن علي من يادرغبنا لبراچو تاسبالاچو اراچو اخون كريم وابن اخون كريم نيام مناقه بملكامنت بيقربايننت طول وندماچين يملكام وندماچين لجنه كفاتنا بقلم بانتنا كم راتشو نبي محمد صلى الله عليه وسلم راتشو فاذهبوا انتم الطلقاء هلو كزاري وسعت جمراتشو نزعناتشو على رسول امين صلى الله عليه وسلم يعني هلو يقششي قلي منت بان ديتك علي كرتا عبسوت رسول امين صلى الله عليه وسلم بعو فتاكمت اين ندرقوا نبي من يدرقالو طاف مطوف جمرو كعبال طاف يدرقوا باللبس ساعت راي يا كذا هلو طفات معنا يكرتا تدرقولك لبوا يا الشهر السوق موالان فضالة يميبال سو نبي يطواف يادرقو بجو سلتزو كنجر خنجر يميبالون سلتزو بلبسو دبقو ليقل لاتشوكو على يكرتنا يا يكرتا لبك أبروز كوالاك شطواف يادرق نبي محمد صلى الله عليه وسلم زور ربنا وتملكته تدنقت عوو قبت اندى عوو قباو نقروان لك اللذ نبي يجاشون على سويل الفضاء يجاشون على سنة يجاشون اللي سنزلوا سيب فقال لك اللي رمي جاتوا السلب بيقولوا سياس نبي يجون يجاشون درتوا لا يسلت يا زبط بوت على يسارفونا درشوا درتوا ما شيء تجمعوا يا فضالة ما تحدث به نفسك أنت نفسه من يالك شيء لو فضالة أنت عطوف يا رسول الله عطوف يا ربنا عليك هاي نفسه من النوم مثله طب يا فضالة واستغفر إلى الله توبة عدرق الله نمهرتنا يكرتا تأييك الله نستغفار عدرق أبو رسول الله درتني ياشو والله يا فضالة يا نبي يجي درت يلي كما رفو بفيت دوني علي إن نبي محمد يلي بوستر تتألى سؤال نبرم إلى صلوات الله عليه وسلم يا نبي يجي درت يلي رفو درت يلي كدا استسوه على دوني علي إني لبوست إن نبي محمد يتود نسوه إلا من الله خزبتا يلوطو تلقوت رأسون لما لوطن وسن نبي يقال أحد تقابطه يكرتان تقيقو توبة هذا القوسيوطة من قر لي بجاهلية من مياقات سيئة تتراشو فضالة تعال قتمية قتمية جنة شاوة النورانة
ነብዩ ጋር መካ ላይ የደረሰውን አልሰማሽም እንዲያላት የተፈጠረውን አላወቅሽም እኔ ተውበት አድርጌያለሁ አላህ ጋር ቀፈጽም ያለው ከዚህ በኋላ አንቺ ጋር ቁሚ ማውራትም አልችልም ማለት ለውጥ ማለት ሐቂቃ ትክክለኛ ነው እየኖርንበት ካለው አስተሳሰብ ያንኖር ዘይቤ ሲስተም እኛ ከፈጠርናቸውና እንዲሆን እየፈለግናቸው ይኖርንበት ያለበት ተጨባጭ አለ ዛሬ ምን ኖርበት እያሳለፍነው ሀያት ያለበት ሀያት እዚህ እየኖርንበት ያለው ወለት አላህ የሚወደው ነው ና ضروري ነው ምናልባት እየኖርንበት ካለው አውሮፓ ማህበረሰብ አስተሳሰብ አንፃር እኔ እንደዚህ ካልኖርኩ ኋላ ቀራለሁ እኔ እንደዚህ ካልሆንኩ መንገድ እስታለሁ ብለን አስበን ከሆነ እስልምና አንድ ኋላ ቀር ዲን አይደለም ሁለተኛ እስልምና ከሌሎች ምንም የሚዋሰው ነገር የለም ትራንስፓታም እንዳልኳችሁ እስቲዓራ የሚያደርገው የሚዋሰው ነገር የለም ሁሉንም ነገር በበቂ መልኩ ይዞታል እስልምና አማርቶ የያዘ ዲን ያለንና ያን ዲን በትክክል እስላም እንደፈለገው አላህ ነብዩ ሰለላሁ ዐለይሂ ወሰለም እንዳሰመረው ያን ተከትለን መስራት የኛ ግዴታ ነው ወንድሞቼ እህቶች ስለዚህ ራሳችንን ከዛ ማነት አንጻር ፈትሸውና በትክክል ተለውጣናል ሁለት ትናንት የነበርኩበት አህዋል ዛሬም ተመሳሳይ ቆን ይባስ አስዋ ቆን ከትናንት የከፋ ከትናንት የባሰ ትናንት ካሳለፍኩት ተጨባጭ በመጥፎ ሁኔታ ውስጥ ካለው ችግር ላይ ነኝ ሙእሚን ባንድ አይነት አህዋል ውስጥ አይኖርም ባንድ አይነት ስሜት ውስጥ ማያሳልፍም ትናንትና ዛሬው አይመሳሰሩበትም عمر بن الخطاب انت وقالناشو عمر قبل الاسلام وبعده عمر كسلمنا بفيتنا عمر كسلمنا ابو حالا ينبروبت انت جباج استوصو عمر بجاهليه عمر نبيو اللي قالونا يا اللي متو رضي الله عنه نبيو اللي قالتو اللي قالو متو نو كسلمنا اللي تقبلت بجاهليه نبيو اللي عمر يسقعي سو نبر يانغلاطا سو نبر ان نبر عمر كل نجر حلال ادركو كل نجر لا يرمجا وسدو ሁሉም ነገር ላይ ጫና ፈጥሮ የኖረ ሰው ነው ጀብደኛ ነው ጉልበተኛ ነው ኃይለኛ ነው አላህ ቁዋ ሰጥቷል ለዚህ ነበር እኮ ነብዩ አመሰለ ሰለም ግን ቅድም እንዳልኳችሁ የነፍስያውን ጣጣ ሲያሸንፉት ዑመር ያስቀያቸዋል ነብዩ ደግሞ ለይልቁም አላህ ይለምናል ነው اللهم انصر هذا الدين باهدي الامرين الى جتاي ይሄን እስልምና ከሁለት አንድ ዑመሮችን አምር ምን ሂሻም ወይ ዑመር ምን ኸጣብ አቡ ጀህል ወይ ዑመር እስልምና ሰጠ በመድር ላይ አስከፍ የተባሉ ሰዎች እነሱ ናቸው الله يطفئوا على النبي رسول الله صلى الله عليه وسلم جيت يغدلني አይደለም እነዚህ ጠማሞች አይደለም ዛሬ ሰው ወለት حق ላይ ቆመን እኛ መስመር ላይ ተገኝተን ቆመን ወንድም እህት የተሳስተለች ዱአ እናድርግላችሁ አላህን ለምንላችሁ ያ ረብ ብለና አልቅስላችሁ አኸዋት ሐቂቃ ቅድም እንዳልኩት ጥላቻ የሚያክመው ነገር ይበዛል ጥላቻ የሚያጠፋው ነገር ይበዛል ጥላቻ የሚያበላሸው ነገር ይበዛል በመሐከላችን ይሄ ስሜት ካለ እምን ፈልገው ሙጤት ወይም ደግሞ ደረጃ መድረስ አንችልም ነብዩ ዑመር ያሰቃያቸው አላህ ሂዳያ እንዲሰጥና ለስልምና ባለወረታ እንዲሆን ይመኙ ነበር ረሱል አለይሂ ሰላቱ ወሰለም ዑመር ሸሃዳ ሰጡ ዑመር ሸሃዳ ሲሰጡ የትናንት ዑመርን አስባቸውና በቀጣይ የነበሩበትን ሐያት ተመልክቷቸው ዑመር ኢብኑ ኸጣብ ረዲየላሁ ዐንሁ ዑመር ኢብኑ ኸጣብ ስልምናን ከመቀበላቸው በፊት እንደሳቸው የተለያየ ታሪክ ወራል ዑመር ጋር ያው እንግዲህ ሶይሁም ضعيفም አብሮ በጃሂልያ ሰሩ ተብሎ የሚባለው ነገር አንዳንድ ለማዎች የማይቀበሏቸው ወይ ደግሞ ትክክል አይደሉም ብለው የሚያቀርቧቸው ነገሮች አሉ። በጣም የተጋነኑ ባለጆሮ ነው። ከዛ ያለፈ ግን እንዳጠቃላይ ግን ዑመር የነበሩበት ጃሂልያ ድንበር ያለፈ ነው። በጣም ብዙ ጥፋት ውስጥ የኖሩበት ሀያት ውስጥ አልፈዋል። ከዛ ሲሸጋገሩ እስልምናን ሲቀበሉ ምናቀው ታሪክ አለ አይደለም ነብዩ ጋር ተመሳስ ለምላ ሲመጡ ነብዩ ሊገሉ ነው የመጡት ነብዩ ሊገሉ ሲመጡ መንገር ላይ አንድ ሱሐባ ገኛቸው አሚራል ሙእሚኒን ዑመርን ምን አላቸው ዑመር አንተ መሐመድን ላጥፋትራለ ቤትን ሳታጸዳላቸው እህት ሰልማ ፋጥማ ቢንት ኸጣብና ባሏ ሰይድ ኢብኑ ዘይድኩ ሸሃዳ ሰጠው እስልምናን ተቀብሏል መጀመሪያ ቤትን አስተካክል አላቸው ሰውየው ዑመር ከሄደ ነብዩን ያለቃቸው ብሎ ነብዩን ለመታደግ ነው ቢያንስ ድንገት መጥቶ እንዳይገላቸው ለነብዩ ለመድረስ ነው መቼም ከነብዩ ፋጥማ ነው ትሞት ይሻላል ብሎ ነው ሱሐባው ምስኪን ይሉ ነገረው ዑመር እዚህ ግዜ አቋሙ ለወጠ መጀመሪያ ቤት ያላጽዳቁ ነው ፋጡማ ጋር ሄደ ቤት ሲገባ በር ገፍትሮ ነው የገባው ኸበብ ኢብኑ ዓረት የሚባሉ ሱሐባ ፋጡማንና ባሏን ሰዒድ ኢብኑ ዘይድን ቁርአን ያቀራሉ ደንግጠው ዑመርን ኮቴ ሲሰሙ ተደበቁ ዋዳ ገቡ ወይም አልጋ ስር ወደቁ ዑመር ነው እና አይቻልም ምላሹ ከባድ ይሆናል በር ከፈተው ሰይድ ኢብኑ ዘይድ ነው ዑመር በር ሲከፍት አንቀውም ጥሎ ወደ ላይ እየደበደቡት አሉ። እስልምናን ሰልማሃል ወይ ብሎ ማለት ከባድ ነው የእምነት ነጻነት የሚባል ነገር ዛሬም ድረስ ያው እንግዲህ ያለው ችግር ስለሆነ እየደበደቡ መሬት ላይ ጣሉት
ሚስት አልቻለችም ባሏ ሲደበደብ ስታይ በጣም ተከፋችና ቆመች ታዋለች ዑመር ባሌን አትንካው ባሌን አትምታው ለምንድን ነው እንዲህ የምታረገው ያለች ተያዘችው እሷንም ወረወራት ዑመር መሬት ላይ በዚህም የታላይ ዑመር ፋጥማ ቢንት ኸጣብን መቷት መሬት ላይ ስትወድቅ ከጆሮዋና ካፏ ደም ይፈስ ነበር ያን ሲያይ ደነገጠ እህቱ ደሟ ሲፈስ እንዴ እንዳረግ ያስገደድሽኝ አንቺ ነሽ አሁንም ተይ ያሽን ቁርአን ስጭኝ አላት አልሰጠህም አንተ ነጃሳ አለች ጥንካሬ ለዑመር መስለም ትልቁ ሚና የተጫወቱ ሴቶች ናቸው ዑመር እንዲሰሙ ዑመር ያቺ ሴት መንገድ ላይ ያገኘዋት ሴት ለዑመር ሂዳያ ሰበብ ሆናለች ከዛ በፊት አገልጋያቸው ነበረች ይባላል ዑመር የሚደበድባት አገልጋይ ነበረቻቸው ሙስሊም ነበረች ሰልማለች ስትሰግድ ያገኘዋታል ዑመር ይከተከሏታል ታው ዑመር ትላቸው ነበር ይባላል والله ያን ሐቅ ሐቁ አንተ ከመታስበው ውጭ ነው ሐቁ ሌላ ቦታ ላይ ያለው ታው ትላቸዋለች ዑመር እየከተከቷት እሷ ታው ተመለስ ትላቸዋለች ደክማቸው ሲሄዱ አራአይት ያ ዑመር ከይፍ አጠበከ ረቢ ያየው ጌታ እንዴት እንዳደከመ አንተም በመምታት አደከመ እኔም በመመታት ሳይደክመኝ ሐቁ ሌላ ስላለ ነው ትላቸዋለች ዑመር ዑመርን ቆም እንዲሉ ታደርጋቸው ነበረች እቺ ሴት ይባላል ፋጢማ ቢንት ኸጣብታቸው ደግሞ ቻሌንጅ አረገቻቸው ፊት ለፊታቸው ቆማ ዑመር ተሳስተሃል አለቻቸው ሐቅ ላይ አይደለም ነጃሳ ነህ ጧሃራ አይደለም ይሄን ቁርአን አትነካም አለቻቸው ከባድ ነው ዑመር ምን አደረጉ ፋጢማ ይሄን ደማትሰጣቸው ሲያቆምን ላድርጋሏት ሂድና ጅን ፊትን ታጠብ ወይንም ደሞ ወዱ አድርግ አለቻቸው ታጠብ ነጃሳ ነህ በዚህ በነጃሳነት አትነካውም አለቻቸው ከባድ ነው አረፍ ረዲየላሁ ዐንሁ ይላሉ والله ዑመር ዘውስቱኝ ለመታጠብ ከወሰነ አላህ ሂዳያ ይሰጣል ይያልኩም ምን ይነብራሉ ምክንያቱም አቋም ለመቀየር ከወሰነ ነው ቅድም ያወራን የነበረው ስለቋም አቋሙን ቀይሮ ለመታጠብ ከወሰነ አላህ ሂዳያ እንደሚሰጠው እርግጠኛ ሆንኩኛ ዑመር ለመታጠብ ወሰነ በቃ ተስፋቸው ለበለበ ማለት ነው ኸባብ ነአረት ዑመር ታጠቡ ቁርአኑን ከፈቱ طه ما انزلنا عليك القران لتشقى الا تذكره لمن يخشى አላህ ነብዩን ያናግራል ይሄንን ቁርአን ለሰዎች መጨናነቂያ መሸበር ያድርገን አይደለም ልትጨናነቅበት አይደለም ያመጣንልህ ለሰዎች መገሰጫ መመከሪያ መማር ያድርገን ያወረድነው ይላል አላህ ይኡመር ይሄ አላህ ቃል ልባቸውን ሰረቀ ይሄ አላህ ቃል ውስጣቸውን አናጋው ይሄ አላህ ቃል ውስጣቸውን ሰላም ነሳው ይሄ የሰው ንግግር አይደለም ማለት ዑመር ያ ጀግና ዑመር ያ ጀብደኛ ዑመር ያ ኃይለኛ ዑመር ልባ ይሄ ነው ሐቅ በሰው ልጆች ውስጥ በትክክል ልባችን ማረፍ ከቻለ ቅድም እንዳልኳችሁ የልብ ጉዳይ ነው ልብ መድረስ ከቻለ ውጭ አይከብድም ስራ ልባችን ላይ ያለው ነገር እንዲስተካከል ነው አላህ መለመን ያለብን ዑመር ልባቸው ላይ አረፈ ይሄ የሰው ንግግር ፍጹም ይሆን አይችልም ድሉኒ አለ መሐመድ አለ መሐመድ የት እንዳለ ብቻ ሳይዩኛል ዑመር ከባብ ነው አረት ከዚህ በኋላ የመጣ ይምጣ ብለው ከተደበቁበት ወጥተውናሉ ሰዳሉት እኔ ወስዳለሁ አሩት مرحبا አለ ነብዩ የዛን ጊዜ ሙስሊሞች አቅማቸው ደካማ ነው ኃይላቸው ውስን ነው አርቀም ለአርቀም ቤት እዛ ተደብቀው ነው የሚኖሩት እዛ መጡ ዑመር ሲመጣ ሰይፉን እንደያዘ በርቀት ሲመጣ ሐምዛ ተመለከቱት ሐምዛ ሰይዱ ሹሃዳ ዑመር ጀግና ይባላል ሐምዛ ዘንድ ግን ዑመር አይወዳደርም እንደምታውቁት ሐምዛ ልዩ ሰው ነበሩ ምናሉ ለነብዩ መሐመድ ሰለላሁ ዐለይሂ ወሰለም ሐምዛ والله يا رسول الله ما جاء احد الخبيث الا الشر ايه ቁሻሻ ነጃሳ የሆነ ዑመር ሸር እንጂ ይዟል መጣም ሰይፍ ይዟል አንተ ያላህ መልእክተኛ ለኔ ልቀቁልኝና ይሄን ሰው እንደሚሆንላ አባባች ተውታል ዑመር ረሱል ሰለላሁ ዐለይሂ ወሰለም እኔ በቋንቋ አናግረዋለሁ እኔ እንዳመጣጡ ሸኘዋለሁ አሁን ዑመር ሲመጣ ዑመር በቁዋ የሚያምን ሰው ነው ነብዩ በቁዋ አናገሩት ነብዩ ይላሉ ሰለላሁ ዐለይሂ ወሰለም ዑመርን አንዱ ሰይፉን በያዘበት ባለበት ትከሻ ከሰይፉ ጋር በሌላ እጃቸው ትከሻው ጋር አድርገው فحዘው حዘ اتسقط الى رجله وزوزوت بنبيو قوانا አልቻለም ዑመር ወድቆ እግራቸው ስር ተንበረከከ اما انا الوقت يا عمر جزي وان درس موي عمر اي بكحم ايه كفر ايه الحاد ايه تميت اي بكحم اشهد ان لا اله الا الله واشهد ان محمد رسول الله عمر شهاده سطر رضي الله عنه عمر شهاده مسطت عبد الله بن مسعود እንደሚገልጹት عمر ከመስለማቸው በፊት ተዋርደን ነበር በዑመር መስለም ክብር አገኘን ይላል የዑመር እስልምና ለኡመት መሐመድ ትልቅ ተስፋ ሰጭ ነበር የዑመር መለወጥ ለሙስሊሞች አንገታቸውን ቀና ለማድረግ ምክንያት ነበር እዛም ነበር ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ይሄንን አላግባብ ቁዋና አላህ የሰጠውን አቅም በባጢልና በኩፍር እንዳያሳልፈው ጌታዬ
ይሄን ዲን ከአንድ ዑመር በመርዳት በመስጠት ዲኑን ምራው ይያሉ አላህ ሊለመኑት የነበረ ዑመር ሰለላሁ ዐለይሂ ወሰለም ቅጽበታዊውን አቋም ውስጥ ተመልከቱ። ለውጥ የሚባለው ነገር በትክክል ሲመጣ በሰው ልጆች ሐያት ውስጥ በቅጽበት ምን እንደሚሰራ ተመልከቱ። ዑመር ቀደም እንዳለው ሲነሳ ነብዩ ሊገል ለመጣው አይደለም እዚህ መጣና ሸሃዳ ሰጠ። ሸሃዳ ሰጥቶ ቆመ። በመለወጥ ላይ እዛ ቆመ አልቆመም ወዲያውኑ ላለቸው ነብዩ ጥያቄ ላይ ጠይቀው ያ ረሱላህ አለስና አለል ሐቅ እኛ ሐቅ አይደለም ያዝነው አላቸው። አው አለይሱሁም አለል ባጥል እነሱ ስህተት ላይ አይደሉም ማለት አው ታዲያ እኛ ሐቅ ይዘን እንዴት እንደበቃለን እነሱ ስህተት ይዘው አደባባይ ወጡ አላቸው ረሱላህ። መውጣት አለበት ለመጀመሪያ ጊዜ እንግዲህ የተቃውሞ ሰልፍ እንበሉ ሰላማዊ ሰልፍ በዑመር መሪነት በቀኝ ዑመር በግራ ሐምዛ በመሐል ነብዩን አድርገው 40 ምናምን ነው ሱሐባዎች ተሰልፎ የዑመር መስለም ለዲኑ ተስፋ ነበር። ለዚህ ነው ቀድም አብደላህ ኢብኑ መስዑድ እንዳሉት ዑመር ከተሸነፈ በኋላ እስልምና ውርደትን አላየም። በዑመር መስለም እስልምና ቀጥና ቀና እንዲል አደረገው አላህ። ዑመር ሰለሙ አደባባይ ይዘው ተወጡ ኢላን አደረጉ። ሙስሊሞች እስልምናን ሲቀበሉ ይደበቃሉ። በዛ ዘመን ራሳቸውን ይደብቃሉ። ዑመር ሲሰልሙ ግን ይፋ አደባባይ አወጁት። ከሰልፉ ሲመለሱ የመጀመሪያ ተግባራቸው ለቁረሽ ባላባቶች አዋጅ ማወጅ ነበር። አቡ ጃህል ቤት ይቆረቆር ያ አባ ጃህል አልሰሚት አቡ ጃህል ሰማህ ምኑን እስልምና መቀበልን ይሉታል። ዑመር ጋር ማን ይታገላል? ተበለክ ሳይረ ወከ ዑመር ቀኔን አበላሽብኝ አላህ ያበላሽብና በሩን ይዘጋል። ዑቅባ ኢብኑ ናፊ ሙጊራ ኢብኑ ሹዕባ ማን ነው ወይ ወልድ ኢብኑ ሙጊራ እየቆረቆሩ ባላባቶቹን ሁሉ እንግዲህ የመካን ሰው ሁሉ ዑመር ቤቱን ቆርቆሮ ይዘልቁታል አይዘልቁት። ጀሚል ኢብኑ ሙዓመር የሚባል አንድ መካ ላይ በወረኝነቱ በነገረኛነቱ የሚታወቅ ሰው አለ። ጠሩት ዑመር ሚስጥር ነገር ብሎ ጀሚል ሰለም ያለው ለማንም እንዳትነግራው ዑመር ተናግረው አጨረሱን። እሱ መሮጥ ጀመረ። አስባ ዑመር እያለ ይሮጣል። እሱ አሳቢ ነው የሚሉት የዛ ሰዓት እምነቱን የለወጠ ሰው ዑመር እየተከተሉ ማ አስባዕት በል አስለምት እያሉ አሳቢ አይደለም የሆንኩት እስልምናን የተቀበልኩት። እሱ ይሮጣል፣ እሳቸው ይናገራሉ፣ እሱ ያውጃል፣ ዑመር ያስተካክላሉ። መካ ላይ ከዕባ ላይ ደረሱ። ከዕባ ላይ ሲደርሱ ሰው ተሰበሰበ። ኸልቅ ዑመር ላይ ሰፈረባቸው። ዑመርን ለመታገል መጡ። ዑመር አንዱን እየጣሉ አንዱን ሲያነሱ ማን ዑመር ፊት ማን ይቆማል? አንዱን ሲመቱት አንዱን ሲጥሉት አንዱን ሲያነሱ መጨረሻ ላይ ግን የሰው ኃይል እየበዛ ሲመጣ ዑመር ከሙሽሪኮቹ አንዱን ሳባረጉትና እጃቸውን አይኑ ላይ አድርገው ከላይ ላይ እንዲነሱ ካላደረጋቸው አይልህን ነው የማጠፋው አሉት። ሰውየው ዑመርን ልቀቁት አይኔን ያጠፋኛል አለ። እሱ ካላይ ለቀኝ ዑመር ለቀቋቸው። ቤት ገቡ። ቤት ገብተው የመጀመሪያ ስራ ዑመር ናቸዋ እስልምና ተቀብያለሁ ያው ያንዳንዴ ትሰልሚያለሽ ነው ዑመር ግን ሰልሚያለሁ ትሰልማለህ አዋጅ አወጁ። ዑመር ይሄንን ሲሉ አብደላህ ኢብኑ ዑመር አባቴ እኔ እኮ ሰልሚያለሁ አላቸው። ምን አሉት? እኔ እኮ ቀድሜ ነው የሰለምኩት ደብቄ ነው አላቸው። ዑመር ኢብኑ ኸጣብ ፈወከተሁ እንዲያደረጉና በክርን ይዘው ጋ ሰጡት። ሊመን ተረክተ አባከ ያ አብደላህ እኔን አባትህን ለማን ትተሃሉት? እኔን ለጀሃነም ጥለህ ብቻህን والله هو الذي عمر باستا وسو قطر اني متى ينبل الى عبد الله بتش انت ليه تقبل تملكت عمر ايه تغيير يبالو لو تم يبالو نجا نبيو اللي جت المتا سلمنا اواج اوجه يفا درجا ادبابا يوطى عمر عمر سيوطو يملو تككلنيا ما الناس تملكت لما جد اللي متاو بنت لوط حقيقه ميفلقو تغيير بنيا وسط ميفلقو لوط የሐቂቃ ለውጥና ትክክለኛ ለውጥ ሆኖ መምጣት መቻል አለበት። ቁርአን ላይ ስለ ለውጥ ስናስብ ቁርአን ላይ የቀረበ ታሪክ አለ። ምናቀው ታሪክ ቁርአን ላይ ያለው ታሪክ ሰሐረተል ፍርዓውን የፍርዓውን አመጽ ደጋሚዎች ወይም ድግምተኞች ታሪክ ላይ የፍርዓውን ድግምተኞች ታሪክ ላይ ስትመለከቱ ተመሳሳይ ታሪክ ታገኛላችሁ። ሰሐረተል ፍርዓውን የፍርዓውን ደጋሚዎች ፍርዓውን ሙሳ ጋር ሊነጋገሩ ሲሉ ወይም ደግሞ يعني يومزين على تقريته ليولا الدروسين يمجمّل على تياك من دلنا يتأيّقوت إن لنا عجراً إن كنا نهل الغالبين وهذا من دلنا واقاتشن يا موسى كاشمت من دلنا متسطر لن يكبر المتاق ونسطر موسى من دلنا يارد مالت فرعون مقربتوهن على الله مينسترتوهن على الله مينسترنا درقاتوه على مينسترتوهن على الله فألقوا إبالهم وعصيهم وقالوا بإزة فرعون
بفرعون كبرنا لإلنا هنا بنبلو دقنتو تشاتشون تعالوا سيناقرون سيادرقون يعني لو كفر انت كتلو نبرميه نا ينبرو بات كلما يأمم بات مسمر يأزود كوجانا يكتلو كنبرو نقا هلو كلما قل بس هاك اسمت حق من حق اسمت عمل هنو فرعون دقالو ويج موسى شنفو يموسى تعمر يا الله سبحانه وتعالى تعمر يزول البريمة وسنا ينسون دقيم كله على باكي يعني نقول زي نكمل الصوت بموسى أنا بحر وجيتا أمن البرو لا الله استيلا استسنا بسر كفرني زي ما تقول كبرني كجل يهونا دنيا تكمل شتاء ويمت وساج حتى كسمة عدل قوم اجي سر بعد الله أمنه في عامل ما من هذا أني أسأل فقط الله شو تعمل الله شو هذا يعني إذن يعني فقط أنتي تماما تتكبرت الله لما من أنت فقط أسفل لقمة عامنا نال والجنال تكبر نال ككيدة وعلى حق نوق نال ولا حق قبت نال إيه كون ما بدنا أنت لا يرمج جي والسلال على فرعون لو قطع عنا أيديكم وأرجلكم من خلاف يالا الجنة قراتشون يالا يوم قرطوا الله وسكراتشوا عطوا بعد جمع يالاتشوا لما كتاج أصبوا تحوم سلمنا لتكبر سو سلمنا سنتكبر كيوتي تفعل بيبال كبار لو عدلا كنا حق بتككل بلاي كارو فقني قاعد للبحر فقدي ما انت قادرت متفلقون هذا القابل يا دنيا اليوت انجا تعبر الشبنم يا دنيا اليوت انجا بيون انجا تعطفبنم انيا زلال ما من عالم يا مجر الشاور هيوتنا من شاو ام تفلقون سراوت هيروت سويت بتككل لو تنسي كجو بتككل لما لو تسيشو وين دمو لما كير سيوصلو لو تبتككل حياة رأي يقلص ما سايو هيرو نتي قلت مساليوش ሰዎች በትክክል መለወጥ ይችላሉ ለመለወጥ እስከተዘጋጀን ድረስ ለውጡ ሩቅ አይደለም እኛ ራሳችን ለለውጥ ካላቀረብን የሚለውጥ ነገር የለም ዛሬ ያለን ችግር በእያንዳንዱ ጉዳዮቻችን ላይ ለመለወጥ አልወሰንም በትክክል ምን ሁኝ የመገኘት ፈልጋለሁ የሚለውን ነገር ሁለተኛው ጉዳይ ለውጥ ነው አንድነትና ለውጥ መሰረታዊ ጉዳዮቻችን ናቸው ካለንበት ተጨባጭ የኖርንበት ካለው ሀያት ራሳችንን መለወጥ ግድ ነው በሶስተኛና በመጨረሻ አድርገው መፈልገው ግሪክ እስልምና የጋራ ስራ ባንድነት የሚሰራ ስራ ከምን ነገር በላይ ኢማን ትልቁን ኃላፊነት የሚይዝበት በኢማን የሚፈጸም ተግባር ነው ብለናልና ለውጡ ኢማንን መሰረት አድርጎ ወይም ደግሞ በኢማን መሰረት ሆኖ ሊደረግ የሚገባው ጉዞ ያማረ ውጤት እንዲኖረው ያደርጋል ከዚህ አንፃር እኛ እንደኛ ያለብን ግዴታ ምንድን ነው በእያንዳንዳችን ላይ ያለብን ኃላፊነት ምንድን ነው መቼም ሁሉም ሰው እኩል አይደለም ብለናል መነሻችን ላይ ስናነሳ ሁላችንም በአንድ መስመር ላይ አንሰለፍ በአንድ መስመር ላይ መኖር አንችልም ላንዱ የተሰጠው ለሌላው አልተሰጠው አንዱ ላይ ያላቀም ሌላው ላይ የለም ትራንት ስናነሳ የነበረው እንደነ አምር ኢብኑ አስ ረዲየላሁ ዐን አላህ ሲፈጥራቸው ለመሪነት ብቻ የፈጠራቸው ሰዎች አባለና አምር ኢብኑ አስ ለተመሪነት አላህ አልከለቀው ሲከለቀው ማለት ነው በቃ ሊደር ሆኖ እንዲመራ ብቻ ነው አላህ የፈጠረው ዑመር ይሉት እንደነበረው ወኛ ወኝ ሰው ካዩ እንደው ሱብሃንአላህ ይሄንን የፈጠረ ጌታ እኮ ነው አምሩን የሚፈጠረው ይላል ሱብሃንአላህ የሚገርም ጌታ እንደው ማለት እንትሙ ዘካኡ አቅሙ ብቃቱ አምሩን አሰላ ያለው ነገር እተለየ አምሩን አስን መሆን አይቻል ወይ ደሞ ከባድ ነው አምሩን አስ እኮ ያምሩን አስ አቅል ላይ ስንመለከት ወይ ደሞ ያላቸው አቅም ስናይ አምሩን አስ ቀደም እንዳልኳችሁ በጣም ጭንቅላታቸው የሚወዳደሯቸው ሰዎች ከሳቸው ጋር የነበሩት እነ ሙአዊያ ኢብኑ አቡ ሱፊያን ነው ሙአዊያ ኢብኑ አቡ ሱፊያን አንድ ጊዜ አምሩ ለአስን አንተ ሰዎች እኮ ከኛ በላይ ነህ በጣም ስማርት ነህ ይባል እንጂ እኔ እንኳን አትበልጠኝም አላቸው እንዴት አሉ ያው ነው ያው እንግዲህ ስማርት ነኝ ያው ኸሊፋው ነኝ አሁን አንተ አልደረስክም አላቸው አምሩ ለአስ በስማርትነት ነው ኸሊፋው እንኳን አሉት አምሩ ለአስ እኔ ደግሞ ስማርት እንዳለው ካሳያለሁ አሉት ወይም እኔ ጋር እንደማደርስ እስቲ ያሳየኝ አላቸው አምሩ ለአስ አምሩ ለአስ ምን አሉት እንግዳውስ እኔ አንተ ለፈተነ ስለሆነ አዳራሽ ውስጥ ያሉትን አገልጋዮችን አውጣቸው አሉት ወይም ደግሞ አማካሪዎችን ሚኒስተሮችን አውጣ ባዶ ሆነ በል ቤተ መንግስቱን በሩን ዝጋው አሉት ዘጋው ከዘጋ በኋላ ናጠጋ በላይ በጆሮ ሚስተር ነገረ አሉት ተጋ ብሎ ሊያዳምጥ ሲል ሞኝ አሉት ባዶ ቤት ላይ ማን ይሰማል ብለህ ነው አሉት ወቃዬና የዋሉት አንተ እኔ እናንተ አንገናኝም አሉት መቼም ይሄንን ከሊፋ ስለሆንክ በአንተ ብልጠት ወይም በአንተ ፍጥነት አስበው እኮ ነው አይደለም
من النوك الله سيفتر المفتره وقرع فك لسوم يستطو لسوم يستطو نقرع ياو إني أقر بريب على الصلاة شو عند الشيخ عند من قرر إني أوين دموت إني شو وطع على سو كرساتشو وادني على الموت على شو بتشم رسوم فتوى متى يقصوا يتفهم فتوى يتيقوه تان يجينون قدا يرسوا يمد سالو يدمو يجاهلون قدا يلدي تولي جال على شو قرر كلو تان على شو سو ده سكر برا باروت نزك التجني من قرر أي متو نداره وننا عنده من قرر إني نشال شو يشيطان ترس سنت نوع لاتشو إيهنن لاني تولي نوع لاتشو نسوني اللي من لسلت مرعبا من لسلت عبد اندي شو شيطان ترس انديت يا قتال يتاقا يمتال انت قد دنيا وواي وقدر ونجال عبرنا مستلو انت رسو عصاك يتاقا يمتال بك انت النوم لسوات شميسة تسطو تال لراساتشو ميونوز بقر عبادشو عندنا إمام أبو حنيفة، إمام أبو حنيفة بتعمل تلمس الناس كم يتوقع لي موجاتنا جوادنا، لما من يوم تيا كموج الله جو لك عند سو عند تاتنا إمام أبو حنيفة إمام أبو حنيفة عند سو الناطر مغباتي كذا الله جو، بتعمل كبار ما أدلهم، استاذ سو تلاقي لما كم إيه لجاؤن، هاي تعلم بلون من مرة سألنا ما تعلم إمام أبو حنيفة لجاؤن هذا الكوري كذا الله. مكياتو لاتي سو من اللي بلسو حرام لو حلال لو بيروت بدون ميجا بواد اللي تقولوا كمل سو نزعين تنسو بقوقو ايه لا الله بك على سوش لا راساتشو ميساتشو نجار على لك بس من الناس كلهم براسو على في الناس كلهم براسو بوتا كلهم براسو بدي تلاديكم خالد بن وليد دجاح اللاي ما نم يودادروا ماذا سيف الله المسرور له يا الله يتمزز وسيف ما بباله متوقع خالد خالد قال له نصر الله جل الله خالد قال له تلك رجاء بتقارني خالد بن وليد بن قرآن لا يبوت على القرآن نبرة خالد بن وليد كويلا عندنا دكزي سوش بأمير النتيجة يو إمام يتفعلنا إني إمام أربعة يسكم يسكم ونيار لا تنمش قرآن وشلون مشلون ما استوصل النصر كرالو النصر مسبرة شوام إلى خالد رضي الله أستكاكم القرآن يكرهكم نبر صلاة سيكر اسمني لنبر شغل الجهاد من التعليم القرآن جهاد قرآن كما مارك زين وسلوب بنبر إلى الخالد خالد القرآن صادر عبد الله بن مسعود السلمو قرآن لو نجم ناقين يباتشون يلا وطان ناقين يتشو عدم عم ناقين قرآن كالتبالة نبي جو قرآن ندام ورارد ومقرات كفر لقاتشو كابل الله بن مسعود السلمو حسان بن ثابت شاعر رسول الله لي نبي يقت أمينو هذا جهاد لا يبقو جهاد لا يبقو كسوش بفيتكم بقدر تلاتوشين يمر بدبلو يتلاتوشين مورا المال الشكاو حسان بن ثابت حسان بن ثابت كان بجو سيف نكتاك نبي محمد صلى الله عليه وسلم يخيبر زمي شاقزي سيدوشين يزو يدوال وده تقلو كمقباتات شو بفيت سيدوشين يهون خيب على اسكمتنا يهو طور ما يقبو حسان وسيدوشين تبك عروت سيدوشين تبك عروت سيدوشين يتبك الله اللي فتره ده ما عنده وده متى يسلل أيه ويسلل اللي متى كذا سيهو ناتشن صوفيا بنت خط بنت عبد المطلب ينبيو أكس تمالتره تملك كتاج حسن إيه إني هو جمال على الأرش أم أنا على سنين كوسيف من قتل جل من أرجو الله ولي من أرجو الله يلا لازم تخلك المنصور سيف ما تخلك مرحبا لك الصنات يخيمون يدقانون مصصو نكلا عيبودون شنكلاتون كتكتا قلا هنغتون قرطا لأيبودو تشلاك تشلات شو نبي محمد سيتو تشون بچات شون دارتوات شو عووكو يانقزي يما جمّر يا مشركني قدرش سيت مسلم الناتا ريخوست الناتا تشن صوفيا بنت عبد المطلب نات إذن حسان قلع لك أما لاني إسرائي أدلم يا لإسرائي يا لإسرائي التاس قبوني يا لاني إسرائي أدلم يا لمينة يا لسلفهم إيه مالتنا مالتنا كلنا الله بتفطر يسطن ولم دمو بممارنا بماوك مامطتن يا غنينا تشو نغرو استاتش لا يالو استاتش لا يالوت النغروج ادابرن اوكتن چمرن ود الله غير تقربن باچو ايه اندين انديت نخادبو نبي محمد صلى الله عليه وسلم عند غزي بلا اذان سيادرك عند وطات نج يالاغتا ببلال دنس معناتو نبيو سيالاغت سموت دنغت نبي جاوو قبتن طروت غد فلا لا نبيو ببلال يالاغت قاغني برو
ነብዩ ግን ምን እንደ ያሉት ሰለላሁ ዐለይሂ ወሰለም አስሚኒ ሶውተከ ስቲድም ሰና ሰማኛሩ አዛን አድርጋሉ። አዛን ሲያደርግ ለካ ከቢላል የበለጠ ድምጹ ስለሚያምረው ቢላል አዛን የሚያሾፈው ነብዩ ከዚህ ሰዓት ጀምሮ የመካ ሙአዚን አድርጋሉ አሉት ረሱል አለይሂ ሰላቱ ወሰለም። ይሄ አንድ ሁለት ነገር ነው ያሳየናል። አንድ ሰዎች ያላቸው ነገር ለገበያው ተስዊቅ ማድረግ ወደ ውጭ ዘውተው ለኡማው የሚጠቅም ነገር ላይ ማዋል ግዴታ አለባቸው። እነሱ ካላወጡት እንኳን እኛ እንዲያወጡት አድርገን እነዛን ሰዎች በኔጌቲቭ ሳይሆን በፖዚቲቭ ልንጠቀምባቸው ይገባልኛ። ሁሉም ሰው የራሱ ሚና አለው። ሁሉም ሰው የራሱ የሆነ አላህ ሲፈጥረው የሰው ልጅ እንዲህ ሀባ ዝም ብሎ አልፈጠረም ኻሊቀልከው ያለቁም ነገር ያላማ የፈጠረው ሰው የለም። ስለዚህ አቅም አለ። ሰዎች ይችላሉ። ብዙ ነገር መስራት የሚችሉ ሰዎች አሉ። ዛሬ እዚህ ቢላል አለ። ይሄ ቢላል እዚህ አካባቢ እንደ ኮሚኒቲ እንደ ማህበረሰብ ያሉንን ችግሮች እኔ ቅድም እንዳልኩት ውስጣችን ላይ የተሻለ ስራን ሰርተን ለሌላው መጥቀም እንችልበትን ነገር መፍጠር ኃላፊነት አለብን። ሰዎችን እናምጣቸው እንፈልጋቸው። የታሉ ለእስላም ይሰሩ የሚችሉ ሰዎች? ትናንት ሳላችሁ እንደነበረ ዑመር እንደ አቡ በይዳ ኢብኑ ጀርህ አይነት አራት ሰዎችን አላህ ቢሰጠኝ ዓለምን ከፍትበት ነበር ያሉት። የሚመኙት ወንድነው ነብይ መሐመድ ሰለላሁ ዐለይሂ ወሰለም እናታችን አይሻን ልከዋት ዘገየች። ዘገይታ ስለመጣ ምን ሆነሽ ዘገየሽ አሏት። ያ ረሱላህ አለቻቸው እኔ ዘገየሁት አንድ ወጣት ልጅ ቁርአን ይቀራል መስጂድ ላይ ድምጹ አሰረኝ አለቻቸው። በድምጹ ተማርክ የመስጂድ ቀራው አለቻቸው። ነብዩ ወጡ። ያ ድምጽ ነብዩን ማረከ። አስገደዳቸው ቁጭ ብለው እንዲያዳምጡት አደረጋቸው። ቁርአኑ ቀርቶ ሲጨርስ ነብዩ በደስታ ቆሞ ያለቀሱ እጃቸው ወደ ሰማይ ከፍ አድርገው አልሐምዱሊላህ الذي جعل من امثال من امتك نعم እንዳንተ አይነት ወጣት ከኔ ኡመት ያደረገልኝ ጌታ አላህ ምስጋና ይገባዋል ረሱላህ። ከኔ ኡመት ስለሆንክልኝ አላህ አመሰግናለሁ። ኡመታቸው በመሆኑ የመኮሩበት ወጣት፣ ኡመታቸው በመሆኑ የተደሰቱበት ወጣት በኔና ባንተ ነብዩ ቁርአኑ ሰላፋ ያሰሩ ተከታዮቻቸው መሆናችን ኡመቶቻቸው መሆናችን ይደሰታሉ። ራሳችንን እንጠይቀው። ያ ደግሞ የምንሰራው ስራ ይኖርንበት ያለው ተጨባጭ እኔ እናንተ ምስክር ይሆናል። ይህ ወጣት ልጅ ማንንም አይደለም። ሰዎች ተራ ብለው የሚቆጥሩት በሰዎች ዘንድ የበታች ተብሎ የሚታይ ባሪያ ነበር። አገልጋይ የአንድ ሰሃባ አገልጋይ ሳሊም መውል አቢ ሁዘይፋ አቢ ሁዘይፋ የሚባል ሰሃባ አገልጋይ ነበር። ግን ነብዩ ከኔ ኡመት በመሆን ይኮራሁ ባሩት ረሱል አለይሂ ሰላተ ሰለም። ይህ شرف ይህ ክብር ዝም ብሎ አይመጣም። ይህ ደረጃ ዝም ብሎ አይገኝም። ከዚህ አንፃር ሰዎች ያላቸው ሚና አንድ ራሳችንን እኔ እስልምናን በምን ላገለግል እችላለሁ? እኔ እስልምናን በምን ልጠቅም እችላለሁ? እኔ ለዲኔ ለኡመቴ ለማህበረሰቤ ምን መስራት እችላለሁ? ማለት የተሻለ ስራ ነገር ለመስራት መውጣት ግድ ይላል በእኛ ውስጥ። በሁለተኛ ደረጃ ይሄንን ታሳቢ አድርገን ሌሎችን መፈለግ፣ ወንድሞችን እህቶችን ማምጣት፣ እኛ ላይ መጨመር፣ እነሱ መምጣታቸው እንጨምራለን እንጂ አናጣም አንከስርም። ጅማአችንን ማሳደግ ቀደም እንዳልኩት በትራንትም ሳነሳ እንደነበረው ተቋም ያስፈልገናል። ተቋሞቻችንን መጠበቅ ግድ አለብን። ተቋሞቻችንን ማሳደግ ካልቻለን መጠጊያ እናጣለን። ግለሰቦች ምንም ቢሆን ግለሰብ ነው ምን ሆነው ወደ ኢንስቲትዩሽን ትልቅ ስራ መስራት አለበት። ቢላል ይሄ ብቻ አይደለም ሰው መሆን ያለበት። ብዙዎችን የቢላል አካል ማድረግ መቻል አለበት። ሌሎችም ተቃራኒ ያሰገላቸው ሰዎች ማምጣት አለበት። የተሻለ በቢላል በዚህ ብቻ አይደለም መቆም ያለባችሁ። እንደ አውሮፓ መስራሰብ እየተሰባሰቡ አይደል ሰዎች? ካለም ላይ እየተሰባሰቡ እኮ ነው። እኛ ባለፈው ወንድሜ ጋር ዱባይ ባጋጣሚ ጁማአ ቀን ሞል ገባን። ና አስር በኋላ ስንገባ ያየነው ነገር የሚገርም ነገር አየን። ምንድነው ያየነው? በቃ የሆነ ቦታ ላይ ባንድ አስተሳሰብ ላይ ያሉ ዱባይ ላይ የሚኖሩ ሰዎች ከመላው እምሬት ተሰብስበው የሆነ ስራ ይሰራሉ። መልካም ሊሆን ይችላል፣ ጥፋት ሊሆን ይችላል። ይሰሩት ሰው ግን መሰባሰብ ይችላል። ሰዎች የሆነ ነገር ይዘው አንድ ቦታ ላይ መገኘትን ፈልገዋል። ብዙዎቹ ለመጥፎ ማላና ቢሆን የሆነ ስራ እየሰሩ ነው። መሰባሰብ ይቻሉ ነው። እኛኮ እንደ አገር እንደ ኢትዮጵያ ምናልባት ተስፋ ቅድም ያየናቸው ወጣቶች አውሮፓ ላይ ተወልደዋል። እነዚህ ህጻናት ልጆች በተርቢያ ካሳደግናቸው ለኡማ ይጠቅማሉ። ተርቢያ ከጠፉ ግን ለሀገር ሸክምና ዳ ይሆናል። ምናልባት የሀገር ተስፋ መሆን የሚችል አካል እኮ ራሱን ከሐራም የጠበቀ ከሱስ የጠበቀ ትውልድ ከሙስና የጸዳ ከውሸት የራቀ አላህን የሚፈራ በአላህ መንገድ ላይ የቆመ ትውልድ አገር መረከብ ያለበት አካል እኮ ኃላፊነት መያዝ ያለበት። ይሄ እናንተ የኔ ስራ ነው።
እንደ ሀገር ስታስብ የተሻለ ልገብ የተሻለ ለውጥ ይመጣን ፈልጋለን ግን ሀገርን አጠፋት አበላሽዋት ማን ይሸከማት ያችን ሀገር ማን ይስራት ማን ይለውጣት ማን ኃላፊነቱን ይወጣ ለእናንተ ተርቀላ አማና ላይ መገኘት ስንችል ግዴታችን ላይ መቆም ስንችል ግን ውጤቱ ይመጣል መጨረሻ ላይ እንዳልኩት ሁላችንም ማቅማችን የምንችለው ስራ እየሰራን ዲናችንን መካደብ ማህበረሰባችንን መካደብ የምንችለው በዱንያ ላይ የኸይር አሻራችንን ጥለን ለመውጣት ጥረት ማድረግ ዱንያን የምትናፍቃቸው ሰዎች ገጣሚው እንደሚለው ملكنا هذه الدنيا قرينا قرونا واخضعها جدود خالطونا وسطرنا صحائف من ضياء فما نسي الزمان ولا نسينا بس متر لاي يبرحانن تاريخ ما صرف يشالو አለውቱ ልጆች ትልልቅ አባቶች እስልምና ዓለም ውስጥ አልፈዋል ዱንያን የምትናፍቃቸው ፈገግታቸውን የምትጓጓላቸው አሻራቸው መኖራቸውን ሁሉ ጊዜ ምልክቱ ነው ጥሎ ያለፉ ሰዎች አሉ። وسطرنا صحائف من ضياء ዛሬ ስልጣኔ መገለጫ የሚባሉት አውራት ባያኖች በጨለማ ዘመን ዳርክ ኤጅ ውስጥ በነበሩበት ጊዜ እስልምና በዳርክ ኤጅ ውስጥ አላለፈም ለዓለም ብርሃኑ ሲረጭ ነበር ለዓለም ስልጣኔ ሲሰጥ ነበር እነ ሰሩት አባቱ ልጆች አልፈዋል እነዛን ሰዎች ታሪክም ማይረሳቸውም እኛም ማንረሳቸው ይሄ ገጣሚ የገጠመ ወርድና መጨረሻው ላይ ግን ሲል ምን ይላል وعلمني وعلم الكر وعلم الكر كل جميعا سؤال الدهر فاين المسلمون ዛሬ ግን እኔንም ሌላውንም ሁሉም የሚያምጥ ይያቃለ እነዛ ለምድር ባለውለታ የነበሩት ዱንያ ላይ ፈገግታቸውን ያስቀመጡት ለሰው ዘር ትልቁ ውለታቸውን ጥላ ያለፉት ሙስሊሞች የት ገቡ ብሎ ይጠይቃል ዱንያን ትጠይቃለች ሰዎችም ይጠይቃሉ መላሽ ግን የለም እኛ ተፍተናል ከሰሃው እኛ ከመድረኩ ርቀናል እኛ ራሳችንን አግለለናል እኛ ለሰው ዘር ከመጠቀሙ ኃላፊነት መሸከብ ላይ ኩንቱም ኸይረ ኡማን ይባላል አላህ ይሰጠን ክብር ጥለን ሸሽተናል ዛሬ ወደዛ መስጂድ መመለስ ምን ይችላል ራሳችንን ያለንበትን ቦታ ፈትሸን ለለውጥ ተዘጋጅተን አንድነታችንን አጠናክረን መስራት ስንችል ኡማን መጥቀም እንችላለን ቀደም በእናንተ ሪፖርት ላይ ሲገለጽ የነበረ ነገር አለ የተወሰኑ ወላጆችን ቤተሰቦችን የመለወጥ ስራ ሰጥቷል ቢላል እንደሚላል ሌላም ኮሚኒቲ የተለያየ ስራ ይሰራል ይሄ ብቻ ነው መስራት አቅማችሁ ግን አይደለም ከዚህ በላይ መስራት ይቻላል አይደለም አዎ ለምንድን ነው ከዚህ በላይ መስራት ያልቻለው አንዳንድ ጊዜ በትንሽ ነገር ምን ደስት ከሆነ ብዙ ለመራቅ አንችልም በበኒ ኡመያዎች ዘመን በጣም ፈረስ ውድድርን ይወዳሉና ፈረስ ውድድር ላይ ዲመሽክ ላይ የሚደረግ ፈረስ ውድድር ላይ አንዱ ፈረስ ሲቀድም ከተመልካቾቹ አንዱ በደስታ በጣም ይጨፍራል በጣም ይዘላልና አብሮት የተቀመጠው ሰው ዲ ፈረሱ ያንተ ነው አለው አይደለም ታዲያ ይሄን ያክል የተደሰትከው እንደ ምን ቢሆን ነው አለው አይ ፈረሱ ላይ ያለው ልጓም እኔ ነው አለው ኮዳዳሪም አይደለም ፈረሱም የሱ አይደለም በሩጓም ያን ያክል ከረካ እሱ ይወዳደር ፈረሱ እሱ ነው ምን ሊሆን ነው ከባድ ምን ለማለት ፈልጌ አቅማችን ብዙ መስራት ይችላል በትንሽ ነገር ተደስታችሁ በትንሽ ነገር መርካትና እንደ ሙእሚን ኢማም አህመድ ኢብኑ ሐንበል ረህመቱላህ ዐለይህ متى يجد الراحه الانسان المسلم مسلم መቼ ነው ረፍት የሚያገኘው መቼ ነው ደስታ የሚደሰተው ብሎ ሲጠይቋቸው እንደማ يدخل رجل اليمنى في الجنه ጀነት ቀኝ እግሩ ስታርፋል ያን ጊዜ ነው ሙእሚን የሚደክመው ያን ጊዜ ነው ሙእሚን በቃኝ የሚለው ያን ጊዜ ነው የሚያቆመው ከዛ በፊት ግን ብዙ መስራት እንችላለን ለመስራት አቅማችንን ማጠናከር የበለጠ መስራት ኃላፊነትን መውሰድ ለተወሰኑ ሰዎች ኃላፊነትን መስጠት አይደለም እኛም የነሱን ኃላፊነት መሸከምና ማገዝ ከጎን መቆም ከዚህ የበለጠ ስራ መስራት እንችላለን ብዙ ነገር መለወጥ እንችላለን አረብ ዓለም ላይ 60 ሺህ የትም ያዘ ግለሰቦች እኮ ነበሩ 60 ሺህ የትም በዓለም ላይ የሚረዱ ብዙ ነገርን የሚያደርጉ ሰዎች እና ያለን ብዙ ሰዎች ያለፉ ነው እኛስ ሁሉን መገኘት አንችልም ይሄ አቅም የለንም እንችላለን ያን እንደምንችል ደግሞ በስራ መቼም የሰደቃ የሚባለው ነገር ዝም ብሎ የሚመጣ ነገር አይደለም ሰደቃ ማለት አስሉ ቃሉ እንኳን ይላሉ ዑለማዎቹ አስሉ ከሊማው መንሸቀቱ ምን ስድቅ ላይ ይላሉ ከስድቅ ነው ቃሉ ራሱ የተከፈለው ክፋ ይሁን የመጣው አላህ እስቲ ነው በኔ ማመንህን በጀነትና በጀሃነም ማመንህን በተግባር እስቲ ያሳየኝ ስጥና ይያለ ነው አላህ ሱብሃነሁ ወተዓላ ስድቅ ነው እውነተኝነት መገለጫ በጀነት የማመነህ መገለጫ በጀሃነም የማመነህ መገለጫ ስራ ይሄ አንድ ፓርት ነው ብዙ ነገር መስራት አለብን እንደ ማህበረሰብ ለውጥ እንዲመጣ እንደ ሀገር ያገር እድገት እንዲመጣ የኛ ሚና እናንተ ሚና በጣም ትልቅ ነው ወንድሞች እህቶች ይሄን አስቡትና ከፍ እንበል ነብዩ የመጨረሻ ንግግር የማደርገው
كل كذي بس عملين وحكيك عراسين من ذاك من هذا الجوي النبي صلى الله عليه وسلم حديث النبي محمد صلى الله عليه وسلم باندوك عند قدام الطب باتشوا يعني قدام ساستنا قدوت صوص كان بنبي جار بنجد نتعلم فلنا كصوص كان بحالا كصوص كان بحالا ليه سير النبي يطيقوت من لا درج له من تفلق على هالوت يا رسول الله ناقط نركبها وعروض يحربها أهل يرش أنتوا الله ملك تانية إني مقلبات من كسا كشاف فرز بالبيتي مطالبات كبت لام بالناقين بالدنيا بكاتش نوع زاري من تفلق على تبلا بتيك النوزي كشراي نصاب وطاب لتاند بيت من كسا كشاف مكينا كاقين دو الدنيا بخير كزا بوالا يوم عادة لمنا من تيكو نبي يرين سيبالو قد هل تدستو بسو يوكيات عزرو بات أو غير ذلك كذي لا تياك يلهم كذي بلا حاجة يلهم كذي بلا يبدأ يلهم يوم والله النبي محمد صلى الله عليه وسلم ينجز يفتح وتلوط من النار أو عجزتم أن تكونوا مثل عجوبة بني إسرائيل ما هو اللي بياك تحجوا ما هو اللي بيصنعتوا نزلت من ذلك كما يبني إسرائيل سيد ما هو تصنعتوا على الرسول صلى الله عليه وسلم ما ناتج بني إسرائيل سيد تبلو سيد يكو كبني إسرائيل رج عندي عزاوت أو جد سيد لبرج على الرسول الله موسى بني إسرائيل رج كبير سنة ليزوسيوتو من قرصاتو من قرطفاتو من قرص تفاتشوا طيبوا لمن دنا من قرر يتحلوا بنوصيلوا نبي الله يوسف عليه السلام بني إسرائيل وش قبص ما دري قبوت ما نبي الله يوسف عما كان ينزلوا سموت وصيات راقروان بني إسرائيل وش قبص ما دري لكاتشو ستوتو يرين عزم عسكري روتو تاتشو نبياتو شقار مسجد الأقصى وستاتشو كمارين بلوان يساتشون عزم جنازة بالميزاتشن من قرصاتنا روتشو يساتشو تانا كبري اللو يتنو حزماتشو مجين يتنو ما الناس ينالار أمياه قتلك أباطوش نبارو إيالو إيالو عالكو عني تارو جيتو بيشا كرتاليش كامرو المتاكو مسترار غيزار لكي عراج ترولين يارو موسى متاج عنكي سيه تاروات ينبي الله يوسف كامريت اندهونا تاسايين يار لكي عراج إذا أعطيت الحكم يا نبي الله أني لما تيقول تياكي إرسو الشكارو أني ملرسو تياكي إشنو تالو عالكي من دنو تياكي شاوات إذا أكون معك في الجنة رسول قال جنة غربت منهم كونه كمر الله سيوت على الشاشة أو يثمت نلبات ردات اللات الدنيا لا يمس في اللقات بزونا قرين وراء ما الطرع ما رفع وتات الشيء هنا جن الدنيا أنا تيجكش جنة جنة نجمو كنا بيجي قال غربت مول مصاب الجات شو اللي قلته إنه عيد النبي كنا هكم براين وعوات يتيجك شو تيجك أرشلم ما درج ما كمل لين ما وات نقدر نيم لا سيار أرشلم أكمل لين ما للشاشة الله نو يعزي إلى الرسول الأمين صلوات الله عليه وسلم من فوق سبع السماوات بجبريل لما كان ينت أمين السر الوحي من سمت يا نبي الله اعطيها حكمها أنت نبي هوي نزشت مرحبا بلاد إني تلك رجال من متيك لنا متيك سوايك لك كلام سو دنيا فلقو دنيا السطوان سو ترى رجال لما ترى رجال الجرة قلتان جنة أنت قار قريبة مونش تالج مرحبا بلاد تبارو سيدنا موسى عليه السلام تمل صهيدو مرحبا بلاد جنة كني قال بره بيتون يا لشابات هون كبر الله سياح الشاشين عندي وها كوري وين دمو منش على بيت بوتا وصدا منش أنا دركوت على الشاشو منش أنا دركوت كفروت يا نبي الله يوسف كبر تجني يتفع من قرطاء يلام نبي محمد صلى الله عليه وسلم صحابة الشاشو نهون على الشاشو مهون بيا كتاشو ما درك بعد تشرو نزاتش عند أزاو أنت عند ذك كما بني إسرائيل سيتم قام ممتصان الشعب لو بتمن يدنيا النو بتعلم وهن النو هلم النو يهون موتى مدرسة يهون على من طلطل يهون نجر يهون قرقر ما يتبقى هنا إن أنت يطل يهون تكبعشو كيف ما لا تعتشلون يتش على نجر أنا تعصبون شو سيت لنا أنت موجين لنا ترى الرسول صلى الله عليه وسلم ما هو اللي بيصنع شو كون يا رسول الله لو مو هو اللي بعد تشلون إيش سيت موني أكتر شو هاد إيش نارو جيت موني صنع شو على الرسول صلى الله عليه وسلم يني هل من جنوا يني من من يوم من جنوا من المهول إنهم من نشأوا الدنيا عليه سلام إنهم من لفوا سلام إنه أجا كورتر من يدو إني أكل بزونة قرتشني أتعلو برس برس قمنا تأكل لي بزونة قرية تفتر يا لو من جنوا بدنيا ده مؤمن حلا في النت ده على بتسو بزونة قرنا قط قط مش ميك الجن بتسو تزيع قام لا ينور الجبوع إيه أكل تزيع قام لا يلسو لا قرت صفاي هنا ما هبل الصبني لو بطل جيروني تكمل وماوني استكاكلان فتاي كبار بدير أخوات وندم توجي باتك على كلش سلوت الناس لو تنس الناس من نشال عندك الناس كتير مجمع مراسم
አንድነታችን እናጠናክር በመሃል ያሉት ልዩነቶቻችን ወደ ጎን እየተወናቸው ለትልልቅ ጉዳይ እንነሳ ትልልቅ ጉዳይ አሊ ኢብኑ አቡ ጣሊብ እና ሰይድና ሙአዊያ ኢብኑ አቡ ሱፊያን ሲዋጉ ወንድማማቾች ናቸው ሙስሊም ለሙስሊም ነው እዛ ሰዓት ያንን ፍርሳ ለመጠቀም ጣላቶች በወቅቱ የነበሩት ትልቅ የሚባሉት ኃይሎች አሊ ላይ መልእክት ላኩ አሊ አንተ እንደሆን ክባል ሐቅ እናውቃለን ኸሊፋነት የሚገባ አንተ እንደሆን እናውቃለን ሙአዊያ ባንተ ላይ ድንበር አልፏል ይሄንን ሰው ማጥፋት አለብህ የምትፈልገው ጦርና መሳሪያ ድርዳህ አመት አሊ ኢብኑ አቡ ጣሊብ መልስ መለሰላቸው እናንተ የምድሩሾች ወንድምና ወንድም የተለያየ ነው በዚህ ጉዳይ ላይ መልሳችሁ እጃችሁን እናስገባለን ብትሉ ምን አደርጋለሁ አላቸው መጀመሪያው መዲና መጨረሻው ፋርስ የሆነ ጦር ልክላችኋለሁ አላቸው የኛ ልዩነት እንደሌላ ጥፋት አትጠቀሙበት በእኛ መካከል የተፈጠረውን ክፍተት ሌሎች እንዲገቡ በር እድሉን አትስጡት የሐሳብ ልዩነቶቻችንን እንነጋገር እንቀራረብ መቼም ሰው ሊጣላ ሰው ሊለያይ ይችላል ሰው የሰው ባህል ነው በቃ ሰሃቦቹም ተጋድለዋል አይደል ከነብዩ ሰለላም ጀርባ ሆኖ ተላይቷል እኮ ግን ያ መለያየት ያ ሐሳብ ልዩነት ወንድማማችነትን አላጠፋም ያ በመካከል የነበረ ክፍተት እኹዋን አላደም ዛሬስ እኛ ትንሽ ትልቁ ነገር ወንድማማችነትን አራርቆ ዝምድናን ቆርጦ የእኹዋን ሐቅ አጥፍቶ በመካከላችን እየተስተዋለ ያለው ነገር ብዙ መስራት የምንችለው አቅም ያለን ሰዎች ደክመን ራሳችንን መሆን አልቻልንም ቅድም እንዳልኳችሁ ትንሽ ነገር ላይ እንድንቆም እንገደዳለን አቅማችን ብዙ የሆነ በትንሽ ነገር ላይ እንድንረካ እንገደዳለን መስራት እንችላለን አቅምም አለን ይሄን ስሜት ነው ማዳበር ያለብን ይሄን ነገር ነው መለወጥ ያለብን ለዚህ ሲባል ሁላችንም አንድነታችንን አጠናክር ከነፍስ ያጣጣን ልውጣ ለውጥን እናስብ የኛ ሚና ምንድነው ብለን እንፈልግ የቤት ስራ እናደርገው በቀጣይ ፕሮግራማችን ላይ ኢንሻአላህ እንግዲህ መነሳት ያለበትንም ማውራት ያለብንንም መሰረታዊ ጉዳዮችን እናነሳለን እንግዲህ መድረኩን የሚመሩት ሰዎች ወደ እነሱ መልሳለሁ እኔ በተናገርኩት እናንተ በሰማችሁት አላህ እንግዲህ ምን ተቀበልት ሰዎች አላህ ያድርገን ያው ትራንትም ዛሬም እንዳልኩት እዚህ መድረክ ላይ መተን አዲስ ነገር አናወራ አዲስ ነገር ማውራት አንችልም የተባለው የተወራው ነገር ከማስተዋወሱ እኛም ወቀጣ ተፈጠረን ኢንፎርሜሽኑን አላጣንም የኢንፎርሜሽን እጥረት የለብንም ያጣነው ስራ ነው የጠፋብን ተግባር ነው ወደ እሱ ላይ ትኩረት እንድናደርግ ነው አደረግነው እነዚህ መድረኮች ደግሞ ራሳችንን መፈተሻ መገናኛዎቻችን የበለጠ ለተሻለ ስራ ራሳችንን ማዘጋጃ እጅ ለእጅ ተያይዘን አንድነታችንን አጠናክረን ያቅማችንን ሰርተን ለማለፍ ጥረት እንድናደርግ እድል የሚፈጥሩ ናቸው ሰው ብቻውን ሆኖ መስራት የማይችላቸው በወንድሞቹና በእህቶቹ የተሻለ ስራ መስራት ይችላል ከፍ እንበል ዛሬ አገር ዓለም ተጨባጭ ያለበትን ሁኔታ አንፈትሽ ምን ላይ ነን ያለነው ወዴት ነው ዓለም እየሄደች ያለችው አገራችን ላይ ብዙ ነገር ያስፈልጋል የዱአ ወቅት ነው ምን እናለቅስበት ጊዜ ነው ሚናችንን በትክክል እናስተካክል ብዙ ነገሮች በቅጽበት በደቂቃ በሰዓት እየተወራወጡ ነው ወዴት እየሄደን ያለው ሀገር ምንድነው ይፈጠር የሚችለው እኔ እናንተ የቀጣይ ጣፋንታችን የሚወሰንበት ቦታ ነው አገራችን ኢትዮጵያ ናት እንደ ዜጋ ብዙ ነገር ያሳስባል ብዙ ነገር ያስጨንቃል የኛ ሚና ደግሞ ወሳኝ ነው በዚህ ሰዓት ላይ ኃላፊነትን መወጣት ግዴታ ላይ መገኘት ያቅማችንና የምንችለው መስራት አሻራችንን በኸይር ማሳለፍ የእያንዳንዱ ኃላፊነት ነው እማ እናልቅስ ቀደም እንዳልኳችሁ ይሄ የርስ በርስ መተጋገዙ ሲሚስ ኦሮሞ ማህበረሰብ ላይ ዛሬ የደረሰው ሶማሌና ኦሮሞዎች ተዋክተው ወይም ተገዳድለው ተለያይተው ወንድማማቾች ተጣልተው አደጋ ደርሷል ሰዎች ተፈናቅለዋል ንብረት ጠፍቷል ህይወት ጠፍቷል የሁለቱም ጥፋት የኛ ጥፋት ነው የሁለቱም ህመም የኛ ህመም ነው እንደ ሰውነት እንደ ሙስሊምነት እንደ ወንድምነት ከተበዳይከው መቆም ኃላፊነት ግዴታ ነው ያቅማችንን ልረዳ ከችግራቸው ልንቆም አለን ማለት ወሳኝ ጊዜው ላይ ነን ያለነውና እንርዳ ዛሬ የተፈናቀሉ ሰዎች ቤት ሊሰሩ ይፈልጋሉ እናግዛቸው የሆነሽ ነገር እናበርከትላቸው አንድ ቤት 30 ሺህ ብር 50 ሺህ ብር ነው ለመስራት የሚፈልገው የሆነ ኃላፊነት እንወስድና የሆነ ነገር እንስራ የሚበሉት ያጡ ሰዎች አሉ እናብላቸው የሚለብሱት ያጡ አሉ እናልብሳቸው እንደ ሙስሊም እኔ ያለው ብሎ የሚቆም ሰው መኖር መቻል አለበት ጥፋት ሲጠፋ ያን ጥፋት ለመታደግ እኛ ካልቆምን እኛ የለውጥ አራማጅነታችን ለኡማ ተስፋነታችን የዚህ ማህበረሰብ መልካም ሞዴል አድርጎ አላህ ያፈጠረው ህዝቦች መሆናችን ምንድነው ማሳያው የሚሆነው የለንም ማለት ነው ካለመኖራችን ከመኖራችን አለመኖራችን ጎልቶ እየተስተዋለ ነውና ይሄን ነገር መለወጥ እጅ ለእጅ ተያይዘን ከልዩነት በአንድነት ተንክረን ስራ ለመስራት መዘጋጀት የሁላችንም ኃላፊነት ነው
الله يتكبر سوتش هذا قبل سرع سرتو بسرعتو الله ميقبلاتو بإخلاص الله قربي قربوا إن شاء الله بنصور سميت زيبو تعالى كل شيء أو في تبابلة مستعجلين لله بالانتظار الله كتير نقرب ليلاره زاري عدلن نقدر من النساء ما نمياتشين هنا لو كون يوت موت مشن دمي متأمل لو كوننا لله بلنا في النبالة كسميت النقطة بليون تعجلين تكبرن من البات تكرار بن لتشعل سرنا أمة لما خادم دين النساء وهذا نعمله الله قدي إن الباتشون كم يسأل الله تشوف بعض كتاب يكرتها منور كم يشلو صوت لدينا تشوف ما تشوف كم يشلو كصوت الله هدرجة شرش الله وين إني متولي نجر كلا كنا نتر وبالله التوفيق السلام عليكم ورحمة الله وبركاته. جزاكم الله خير أستاذ أبو بكر إن شاء الله زيد فني الله بما كتل بزي أسرامتوس لبلال بلال بمدك كم بلال سيتا ما برو لنا برو وتاتوش أزاوتوش سيتوش يبلال أمرا روش سرتفك سلازقة جودة باستاذ أبو بكر بيسك سلطة مالا إن شاء الله هون كزو سامر سرتفك سلطة مالا መጀመሪያ ይህን አዳራሽ በየአመቱ ሪዘርቭ ያደረገልን እየተባበረ በልዩ ቅናሽ ለሚያስተናግደን የፊኒክስ ሴቶች ሙስሊም ማህበር ተወካይ